السلام عليكم ورحمة الله وبركاته ውድ ተመልካቾቻችን አህመድ ያሲን ነኝ ይሄ ቴክ ታይም ፕሮግራማችን ነው ስለ ቴክኖሎጂ የምንወያይበት ስለ ቴክኖሎጂ የምንቃኝበት ፕሮግራማችን ሲሆን ለዛሬ ይዤላችሁ የመጣሁት ፕሮግራም የተወሰኑ ሰሞኑን የተፈጠሩ አዳዲስ ቴክኖሎጂዎችን ነው የማስቃኛችሁ ያሁኑ ለመጀመሪያ የምናየው አስተርጓሚው የሆነው ማስክ ጃፓን ውስጥ ዶናት ሮባቲክስ የሚባለው ካምፓኒ የሰራው ሲ ማስክ ተብሎ የሚጠራውን እንዲሁም ስለ አዲስ የአዲሱ የዲጂአይ ምርት የሆነው በዲጂአይ በድሮን ምርቱ የሚታወቅ ሲሆን አዲስ ድሮን ይፋ አድርጓል በቅርቡ እና ስለሱ አዲስ ማቪክ ኤር 2 ይባላል ስለሱ አዲስ ድሮን የምናይ ይሆናል እንዲሁም እቁ ቦስተን ዳይናሚክስ የሚባለው አሜሪካ ውስጥ የሚገኘው የሮቦት ካምፓኒ የሰራት ስፓት የምትባል ሮቦት አለች በጣም ድንቅ የሆነች የምትገርም የሆነች ሮቦት ናት እርግጥ ነው ይሄ ካምፓኒ ብዙ ሮቦቶች ይሰራል ነገር ግን እቺ በቅርቡ ሪሊዝ ያረጋት ይፋ ያወጣ ሲሆን ነገር ግን በጣም በውስጡ ብዙ ነገሮችን ያካተተች ናት እንዲሁ ስለሷም የምናይ ይሆናል ከፕሮግራማችን ጋር መልካም ቆይታ በጃፓን ውስጥ የተሰራው ይሄ አስተርጓሚው ማስክ ያልኳችሁ ዶናት ሮባቲክስ የሚባል ካምፓኒ ነው ሲ ማስክ ተብሎ ይጠራል የሰራው ማስክ ይሄ ማስክ እንግዲህ ኖርማል ማስክ ማድረግ እንግዲህ ኖርማል የሆነ መጥቷል በቅርቡ ሁላችንም በኮሮና ቫይረስ ምክንያት በጣም ብዙ ሁላችንም ማለት ይችላል ሁላችንም ከቤታችን ስንወጣ ማስክ እናደርጋለን ነገር ግን ይሄ ዶናት ሮባቲክስ የሚባለው የሮባት ካምፓኒ የጃፓኑ ማለት ነው ስማርት ማስክ ሰርቷል ይሄን ማስክ ያስተረጉማል ወደ 8 ቋንቋዎች ወደ ተለያዩ 8 ቋንቋዎች በተለይ ከጃፓንኛ እዛው ጃፓን ውስጥ ስለሆነ የተሰራው ወደ 8 ቋንቋዎች ይተረጉማል ማለት ነው አስቡት እንግዲህ የተለያዩ አስተርጓሚዎች የሚከፈላቸው በቱሪዝም አማካኝነት የሚመጡ እንዲሁም በተለያዩ የመንግስት ስራዎች ምናምን ላይ አስተርጓሚዎች እንግዲህ ይከፈላቸዋል በኤምባሲ ውስጥ ምናምንና እነዚህ አስተርጓሚዎች እንግዲህ ከገበያው ሊሆኑ ነው ማለት ነው በማስኩ አማካኝነት ተተርጉሞ ወደዛኛው ሰው የከደረሰ ይሄ እንግዲህ አስተርጓሚ ሆኖ ማስክ ከተሰራ በጣም እነዚህን ሰዎች ገበያ እንግዲህ ከገበያ ውጭ ወይም ከሥራ ውጭ ሊያደርጋቸው ይችላል ተብሎ ይገመታል ማለት ነው ይሄ ማስክ እንግዲህ የተለያዩ ጥቅሞች አሉት ከነዚህም ጥቅሞች መካከል ቃላቶችን ከማስተርጎም በተለየ ንግግራችንን ወደ ጽሑፍ ይቀይራል ማለት ነው እንግዲህ ይሄ በጣም ደስ የሚል ሐሳብ ነው ስታስቡ ለምሳሌ ሜሴጅ መላክ ከፈለጋችሁ ለጓደኛችሁ አውርታችሁ ብቻ ሴንድ ማርክ ትችላላችሁ ማለት ነው ወደ ጽሑፍ ከቀየረው እንዲሁም ስልክን የስልክ ልውውጥን እዛው ስልክ ጆሮአችን ላይ ሳናረግ በውስጡ በተገጠመው ማይክ አማካኝነት ስልክ ማውራት እንችላለን በዛው ማስክ በዚህ ስማርት ማስክ ማለት ነው እንዲሁም ይሄ ማስክ ፕላስቲክ ማቴሪያል ሶፍት የሆነ ፕላስቲክ ማቴሪያል የተሰራበት በጣም ተጣጣፊና ፍሌክሲብል የሆነ ማስክ ነው ስለዚህ ለምንም አያስቸግርም አያጨናንቅም ይሄ ማስክ በውስጡ ማይክሮፎን አለው እንዲሁም የተለያዩ ቀዳዳዎች አሉት እነዚህ ቀዳዳዎች ሰውየው በትንፋሽ እንዳይጨናነቅ ኦን እና ኦፍ የሚደረጉ ናቸው እንዲሁም የብሉቱዝ ቴክኖሎጂን ይጠቀማል ይሄ ብሉቱዝ ቴክኖሎጂ ከስልካችን ጋር በመገናኘት በስልክ አማካኝነት የስልክ ልውውጦችንም እንዲሁም የትርጉሙም ልውውጥ በስልካችን አማካኝነት ዲስፕሌይ ይሆናል ማለት ነው ዲጂአይ የሚባለው የድሮን እንዲሁም የካሜራ ምርቶችን የተለያዩ ምርቶችን የሚያመርተው ይሄ የቴክኖሎጂ ካምፓኒ አዲስ ድሮን እንግዲህ ይፋ አውጥቷል ቀድም እንዳልኳችሁ ድሮን የማታውቁ ካላችሁ ትንሽ የሆኑ ሰው አልባ በራሪ ነገሮች ናቸው እንደ አውሮፕላን ብለን እናስባቸው እንችላለን ነገር ግን እነዚህ ድሮኖች አንማንድ የሆኑ ሰዎች በሪሞት ብቻ የሚቆጣጠሯቸው እንጂ ከላያቸው ላይ ሰው የሌለባቸው ሲሆኑ እንዲሁም እነዚህ ድሮኖች ለቀረጻ የሚውሉ ይሆናል እነዚህ ድሮኖች በጣም በካሜራው ፕሮዳክሽን ዙሪያ በጣም ተፈላጊነትን ያስገኙ መጥቷል አሁን በተለይ በጣም ብዙ በፊልሞችና በተለያዩ ቀረጻዎች ላይ ድሮኖችን እየተጠቀሙ ይገኛል ለምንድነው በጣም አስፈላጊና ሶ ኢንትረስቲንግ የሆነው ሄሊኮፕተሮችን ሚና እየተካ ስለተገኘ ነው ይሄ ድሮን ማለት ነው በፊት እንግዲህ ይሄ ድሮን ባይኖር ኑሮ ከሰማይ የሚቀረጹ ሻቶች በምንድነው ሊሆን
የሚችለው በሄሊኮፕተር አማካኝነት ማለት ነው። ይሄ አንደኛ ገንዘብ ሴቪ ያደርጋል እንዲሁም የተለያዩ ግዜዎችን ከመውሰድ አንፃር በጣም በአጭሩ ሪሞት ኮንትሮል በሪሞት ኮንትሮል አማካኝነት እንደፈለግን አዛዙረን ማቀረጽ እንችላለን ማለት ነው። እንዲሁም ከዚህ ድሮን የድሮን ምርት ጋር በጣም ተያያዥ የሆኑ ስራዎችን የሚሰራው DJI የሚባል እንትኑ የድሮን ካምፓኒ አለ በፋንተም እና በማቪክ በሚባሉ ሲሪየሶች እየቀጠለ ይገኛል ማለት ነው። አሁን DJI የፋንተም ሲሪየስ ጨርሶ አሁን በMavic Air 2 ነበረ እና አሁን ደግሞ Mavic Air 2 የሚባል የድሮን አዲስ ድሮን ፈጥሯል ማለት ነው። ይሄ Mavic Air 2 ተብሎ የሚጠራው ድሮን በጣም በሚገርም የሆነ የምስል ጥራት የመጣ ነው። በላዩ ላይ የተገጠመው ካሜራ እስከ 48 ሜጋፒክሰል ድረስ ፎቶዎችን እንዲሁም ቪዲዮዎችን መቀረጽ ይችላል ማለት ነው። ይሄም ማለት ዙም ብናደርገው የምን ያነሳነው ፎቶ በጣም ዙም ብናደርገው እየተብራራ ይሄዳል ማለት ነው። በጣም ቪቪድ የሆነ ግልጽ የሆነ ቪዲዮ ይቀርጽልናል ማለት ነው። እንዲሁም 4K የሆነ ሪዞሉሽን አለው በጣም አሪፍ ነገር ነው። እንዲሁም 60 ፍሬም ፐር ሰከንድ ቪዲዮ ይቀርጻል። እንግዲህ ፍሬም ፐር ሰከንድ ማለት አንድ ደቂቃ የፎቶ ቪዲዮ ማለት ኮንሴፕቱ ሲጀመር የፎቶዎች ጥርቅም ነው። ስለዚህ በአንድ ሰከንድ ውስጥ ምን ያህል ፍሬሞችን ያነሳል ማለት ነው። እንግዲህ ይሄ 60 ፍሬም ፐር ሰከንድ ማለት በጣም ፈጣን የሆነ በፍጥነት እየሄደ ያለ ነገር የመቀረጽ ችሎታ አለው ማለት ነው። እንዲሁም ይሄን ፍሬም ፐር ሰከንድ ቀስ ያለ ነገር ወይም ስሎ ሞሽን አድርገን አንድ ነገር ማንሳት ብንፈልግ እንዲሁም ፍሬም ሬቱን መቀነስና መቀረጽ እንችላለን ማለት ነው። እንዲሁም higher dynamics range ወይም HDR ተብሎ የሚጠራ የጥራት ያለው ከለርና ኮንትራስቱን ያማከለ የሆነ ፎቶ ቪዲዮና ፓናሮማ የሆነ ሹት ማለት ነው ያነሳል ማለት ነው ይሄ ካሜራ። HDR ማለት እንግዲህ ብዙ ጊዜ በኤዲቲንግ ወይም ካሜራማኖች በጣም ያቁታል። ከለር ኮሬክሽን ላይ በጣም የሚያስቸግሩ ካሜራዎች አሉ። ነገር ግን ይሄ ራሱ የተለያዩ ፎቶዎችን በማንሳት አነጻጽሮ በጣም የተሻለ የሆነ አሪፍ የሆነ ከለር ይዞ መጥቷል ማለት ነው። አብሮ አካቷል ማለት ነው። እንዲሁም በራሱ ላይ በተካተተው ይሄ ካሜራው ይሄ ድሮን ሲኒማቲክ ኮንቴንቶችን የመቀረጽ በጣም አሪፍ አቢሊቲ ያለው ይህም ደግሞ 8K ሃይፐርላፕስ እንግዲህ በ8K ሪዞሉሽን በተወሰነለት ስፔስ ለምሳሌ ለተመልካቾች ግልጽ ለማድረግ ያክል ፀሐይ ስትወጣ ወይም አንድን ህንጻ እንዲሁ እየዞረ መቀረጽ እንዲሁ አስፋልት ላይ በጣም መኪናዎቹ እየፈጠኑ ምናምን እንደዚህ አይነት ሻቶችን ለመቀረጽ በራሱ እስከዚህ ቦታ ድረስ እየሄደ እንዲቀርጽ አጀስት ካደረግነው በኋላ ራሱ ድሮኑ እየዞረ የመቀረጽ ችሎታ አለው ማለት ነው። ድሮን እንዲሁም አዲስ ሌላ ደግሞ በጣም አሪፍ ተብሎ የተካተተው ያ የድሮኑን አክሰስ ለሚያደርገው ድሮኑን ሪሞትሊ ኮንትሮል የሚያደርገው ሰው በደንብ አርጎ መንዳት የማይችል ቢሆን ድሮኑን በደንብ አርጎ ማብረር የማይችል ቢሆን ልምድ የሌለው ሰው ቢሆን ምናልባት የፈለገውን የሚከታተለውን ኦብጀክት ክሊክ በማድረግ ብቻ ድሮኑ ራሱ እየተከተለ ይሄዳል ማለት ነው። ለምሳሌ በፍጥነት እየሄደ ያለን መኪና መከታተል ብንፈልግ መኪናው ላይ ብቻ ካሜራው ሪሞትሊ ስናየው በሪሞት እናየዋለን የምንቀርጸውን ቪዲዮ ማለት ነው። ወደ መኪናውን ብቻ ክሊክ ማድረግ ነው የሚጠበቅብን። እንዲሁም ክሊክ ያደረግነውን ነገር ትራክ እያደረገ እየተከተለ አብሮት ይቀርጻል ማለት ነው። ይሄ በጣም አሪፍ ነገር ነው እዚህ ድሮን ላይ የተካተተው ማለት ነው። በጣም አስደናቂ የሆነ ነገር ነው። ይሄ ድሮን በበረራ ላይ 34 ደቂቃ ያክል የመቆየት ፍላይት ታይሙ ያን ያህል ይቆያል ማለት ነው። ስለዚህ በጣም አሪፍ የሆነ ነው። እንግዲህ በMavic Series ውስጥ ከተመረቱት ድሮኖች እንግዲህ ከፍተኛ ደቂቃ የሚበረው ይሄ ድሮን ነው። በጣም አሪፍ ደቂቃ ነው። 34 ደቂቃ ያክል እንደፈለግን መቀረጽ እንችላለን ማለት ነው። እንዲሁም በአጠቃላይ ባትሪው እስከ 240 ደቂቃ ያክል ከበረራም ውጭ ሆኖ እስከ 240 ደቂቃ ያክል የመቆየት እድል አለው ማለት ነው። እንዲሁም አስተማማኝ የሆነ በረራ ነው የሚያካሄደው። ይሄ ኦብስታክል አቮይዳንስ አለው። ይሄ ድሮን እያበረር ነው እንዳለ ድንገት ግድግዳ ቢያጋጥመው ፊት ለፊት ላይ ወይም ድንጋይ ወይም የተለያዩ ነገሮች ተራራ ላይ ቢሆን ኦብስታክል አቮይዳንስ አለው። ያንን ነገር ሴንሰር በማድረግ በላዩ ላይ በተገጠመለት ሴንሰር አማካኝነት አልፎት አውቶማቲካሊ ይሄዳል ማለት ነው። ይሄ እንግዲህ በጣም አሪፍ
እንግዲህ ምርት የምርቱ አንድ ፌቸር ነው ማለት ነው። ይሄን ድሮን የምንከታተለው እንግዲህ በሪሞት ይዘን ነው። ይሄ ድሮን ራሱ ስትገዙት አብሮ የሚመጣ ሪሞት አለ። ሪሞቱ ላይ ስልካችንን ገጥመን የምናየውን ነገር እዛ የሚቀረጸውን ነገር በስልካችን እያየን ነው ማለት ነው የምንልከው። በጣም በጥራትና በርቀት መቀረጽ ይችላል ይሄ ድሮን እስከ 10 ኪሎ ሜትር ድረስ ይሄዳል ማለት ነው። 10 ኪሎ ሜትር ድረስ ማለት አስቡት በጣም ሩቅ ነው። ካላችሁበት ቦታ እስኪ 10 ኪሎ ሜትር ምን ያክል ይርቃል ብላችሁ አስቡ። አንድ ክፍለ ከተማ ውስጥ ካላችሁ ሌላ ክፍለ ከተማ ማለት ነው። ሰፈራችሁን አካባቢያችሁን እንግዲህ መቀረጽ ትችላላችሁ ማለት ነው። እንዲሁም ከቀረጻው ከፕሮዳክሽን ወጣ ብለን ራሱ ብናስበው ቤታችን ሆነን የተለያዩ የሆኑ ቀረጻዎችን ማካሄድ እንችላለን ማለት ነው። ያው ለምሳሌ በአካባቢያችን ውስጥ የተከሰተ ችግር ወይም እየተስተዋለ ያለውን ነገር ማቃኘት ከፈለግን ቤታችን ቁጭ ብለን 10 ኪሎ ሜትር ያክል ጥራቱ ሳይቀንስ በኤችዲ ኳሊቲ በ30 ፍሬም ፐር ሰከንድ በጣም በጥራት እያየን ቤታችን ውስጥ መቃኘት እንችላለን ማለት ነው አንድ ቦታ ተቀምጠን። ይሄ እንግዲህ በጣም አሪፍ የሆነ ቴክኖሎጂ ነው ማለት ነው። እንዲሁም ይሄ ቴክኖሎጂ እነዚህን ኳሊቲዎች አቅፎ በገበያ ላይ ይውላል። ይሄም ዋጋው እስከ 799 ወይም 800 ዶላር ይሆናል። እንግዲህ በጣም ለግማሾቻችሁ ውድም ለስራ የምትፈልጉት ካላችሁ እንደ ፕሮዳክሽን በጣም ካገልግሎቱ አንጻር በጣም አሪፍ ነው። ነገር ግን እንዲሁ እንግዲህ ለእናንተ ናችሁ የምታውቁት 800 ዶላር ብዙ ነው ትንሽ ነው የሚለውን እንግዲህ እንደ ገዢው ነው ማለት ነው። ይህ ግን መካከለኛ ጥሩ ዋጋ ነው ተብሎ ይገመታል። ሌላው ቦስተን ዳይናሚክስ ተብሎ የሚጠራው የሮባት ካምፓኒ ነው። እንዲሁም አዲስ ምርት አለችው እሷም ስፓት ትባላለች። ይህች ሮባት በቀላሉ ደረጃዎችን የምትወጣ ኮረብታ ኮረኮንጆ የሆኑ ቦታዎችን ያለመቸገር የምታልፍናት እንዲሁም በቤት ውስጥ ለመንቀሳቀስ አነስተኛ የሆነች መጠን ያላት ሮባት ስትሆን አራት እግር ነው ያላት። ይህች ሮባት ጎማ ከሚጠቀሙ ሮባቶች በተሻለ መልኩ የተለያዩ አስቸጋሪ የሆኑ ቦታዎችን ተራራ ለመውጣት ሊሆን ይችላል፣ ጭቃማ በሆኑ አካባቢዎች ሊሆን ይችላል እንደ ልቧ መንቀሳቀስ የምትችል ስትሆን እንዲሁም ጭነቶችን በጥንካሬ ማመላለስ ትችላለች። በ360 ዲግሪ የሚሆን ቪዥን አላት ማለት ነው። በካሜራዋ 360 ዲግሪ በዙሪያዋ ሙሉ የሚስተዋለውን ነገር ማየት ትችላለች። ይቺ ሮቦት አውቶኖመስሊ ያለምንም ሰው ቁጥጥር በራሷ ስራዎችን ማከናወን ትችላለች። እንዲሁም ደግሞ በሪሞት አክሰስ እየተደረገች የሮቦቷ ባለቤት ሪሞትሊ አክሰስ ማድረግ ይችላል ማለት ነው። በሪሞት እዚህ ቦታ እንድትሄድ፣ እዚህ ቦታ ይሄን ቃ እንድታመጣለት ማድረግ ይችላል ማለት ነው። እንዲሁም ይሄች ሮባት ኦብስታክል አቮይዳንስ አላት። በላዩ ላይ በተገጠሙ ሴንሰሮች አማካኝነት ለምሳሌ ግድግዳ ቢያጋጥማት፣ እንዲሁም ቋጥኝ ድንጋዮች፣ የተለያዩ ኮረብታዎች ምናምን ቢኖሩ እነዚህን ሳትጋጭ ሌላ መንገድ ፈልጋ ትሄዳለች ማለት ነው። ይሄች ሮባት ከሌሎቹ ሮባቶች በጣም የምትለይበት ምንድን ነው? አዳዲስ ነገሮችን መማር ትችላለች። እንዲሁም ከተማረችው ትምህርት ተነስታ ይህንን ለምሳሌ አንድን ስራ እንዲሰራ ካስተማርናት በኋላ ሚሽን መስጠት እንችላለን። ተልእኮ ሰጥተናት ያንን ተልእኮ እኛ በሌለንበት አጋጣሚ ያንን ተልእኮ መፈጸም ትችላለች ማለት ነው። የዚች ሮቦት ስትንቀሳቀስ ፍጥነቷ 3 ሜትር ፐር ሃወር ነው ወይም 1.6 ሜትር በሰከንድ ማለት ነው የምትሄደው። which is በጣም አሪፍ ስፒድ ነው። አንድ በአራት እግር ከሚንቀሳቀስ ሮቦት የሚጠበቅ ነው ማለት ነው። በአጠቃላይ ለ90 ደቂቃ ያክል አቨሬጅ ረን ታይሟ ለ90 ደቂቃ ያክል መንቀሳቀስና ስራዎችን መስራት ትችላለች። አስቸጋሪ በሆነ መልካ ምድር በቀላሉ ልትጓዝ ትችላለች ማለት ነው ይህችን ሮቦት በመጠቀም። እንዲሁም ከአንድ በላይ የሆኑ ስፓት የሆኑ እነዚህ ሮባቶች ማለት ነው ቅንጅት በመፍጠር ስራዎችን መስራት ይችላሉ፣ አብረው ሚሽንም መቀበል ይችላሉ ማለት ነው። የዚች ሮባት ባትሪዋ መቀያየር ይችላል። እንዲሁም አንዱ ባትሪ ሲያልቅ ሌላ ባትሪ ቀይረን በቀላሉ መጠቀም እንችላለን ማለት ነው። የስብራት ወይም በቀላሉ እንዳትሰበር መከላከያ ተደርጎላታል። እንዲሁም ፈጣንና ተለዋዋጭ አጸፋዊ ምላሽ ይኖራታል ማለት ነው። ለምሳሌ አንድ ሰው ቢመታት ቶሎ ተንገዳግዳ ራሷ ዞር ብላ መልሳ መዞር ትችላለች። እንደዚህ ሪአክሽኖች እንዲኖራት ተደርጎ የአብራ የተሰራች ቴክኖሎጂ ናት።
ይህች ሮቦት ደግሞ በሙቀትም ሆነ በቅዝቃዜ ጊዜ በቀላሉ በምቹ ሁኔታ መስራት ትችላለች። ዝናብና ጭቃ የሆኑ ቦታዎች ላይ እንግዲህ በቀላሉ መንቀሳቀስ ትችላለች። አያግዳትም ማለት ነው፣ ምክንያቱም መከላከያ ስለተገጠመላት። ይህች ሮቦት ደግሞ በጣም ለየት የሚያደርጋት በየጊዜው ማሻሻልና ማሳደግ ይቻላል። ዴቨሎፐሮቹ ይሄንን ነገር ክሬት አድርገዋል። እንዲሁም አውቶኖመስ የሆኑ ማሽኖችን መቀበል ትችላለች። ለምሳሌ እናንተ የዚህ ሮቦት ባለቤት ብትሆኑ ከቤታችሁ ላይ ሊጸዳ ወይም ሊደረግ የምትፈልጉት ነገር ካለ አውቶማቲካሊ ራሷ እንድታደርግ አዞ መሄድ ይቻላል ማለት ፕሮግራም ማድረግ ይቻላል። እንዲሁም ሴንሰሮችን በላይዋ ላይ ሴንሰሮችን በመቅጠም የተለያየ ሆኖ ሪሰርቾችን እንድታደርግ ዳታ አናላይሲስ እንድትመዘግብ ተደርጋ ነው የተሰራችው። ለተለያየ ድርጅቶች ጥቅም ትውላለች ማለት ነው። እንዲሁም የመሸከሚያ ፖርቶች አሏት። የተለያየ የሆኑ የመሸከሚያ ፖርቶች አሏት። እነዚህም የምትሸከማቸው ለሴንሰሮችን እንዲሁም ኢንተግሬት ተደርገው ሊሰሩ የሚችሉ ሶፍትዌሮችን በላይዋ ላይ ጭና የተለያየ አክቲቪቲዎችን ልታካሄድበት የምትችለውን የሙቀት መለኪያ የምናምን የተለያየ ዲቫይሶችን በራሷ በላይዋ ላይ በማጠቃለል ለተለያዩ ሪሰርቾች ልታገለግል ትችላለች ማለት ነው ይቺ ሮቦት። ይህች ስፓት የምትባለው ሮቦት በጣም ለተለያዩ የሆኑ ጥቅሞች ትውላለች። ከነዚሁም ውስጥ አንዳንድ ነገሮችን እስኪ እንጥቀስ። የመጀመሪያው እንግዲህ ለኮንስትራክሽን ነው። ኮንስትራክሽን ላይ በግንባታ ላይ ብናይ አንድ ግንባታ ላይ የምታስተውለውን እድገት ካለ ለምሳሌ እዚህ ቦታ ላይ አንድ ኮለን ወይም አንድ ነገር ከቆመ እድገቶችን ትመዘግባለች። እንዲሁም የሞዴሉ ከተጫነባት በኋላ የህንፃው ሞዴል በላይዋ ላይ ከተጫነባት በኋላ ታመዛዝናለች። ምን ያህል ነገር ተሰርቷል፣ ምን ያህል ነገር አልተሰራም የሚለውን ነገር የመቆጣጠር አውቶኖመስሊ ያለምንም ሰው ሪሞትሊ ኮንትሮል ሳትደረግ ያለውን ነገር መመዝገብ ትችላለች ማለት ነው። በጣም ይሄ እንግዲህ ለኢንጂነሮች በጣም ትጠቅማለች። እንዲሁም በዚህ ዘርፍ ላይ ደግሞ የተሰማሩ ሰዎችን እንግዲህ ስጋት ነው ማለት ነው ይቺ ሮቦት ከተገኘች፣ ምክንያቱም ይቺ ሮቦት ይበልጥ ታማኝ ልትሆን ትችላለች ተብሎ ስለሚገመት በባለቤቱ ኮንትሮል ላይ ስለሆነች እንግዲህ ከሰው ከማሰራት ይልቅ ለእነዚህም ሰዎች ከዋጋው ጋር በማነጻጸር ይቺን ሮቦት መጠቀም ይችላሉ ማለት ነው። ሌላው ደግሞ በጨረር ጥቅጥቅ ባሉ አካባቢዎች እንዲሁም ኤሌክትሪክ በሚበዛባቸው ተብሎ በሚገመቱ አካባቢዎች በጣም ከፍተኛ ሚና ትጫወታለች። ምክንያቱም ሰው እዛ አካባቢ ደርሶ ለመንቀሳቀስና የተለያዩ ስራዎችን ለመስራት አደገኛ የሆኑ ቦታዎች ስለሆኑ እዛ ቦታ ውስጥ ሁሉ በመግባት የተለያዩ የሆኑ ስራዎችን መስራት ትችላለች ማለት ነው። ሌላው ታኔል ውስጥ ነው እንግዲህ የምድር የአስፓልት ውስጥ ወይም ከምድር በታች የሚሰሩ ቦዮችን ብናይ እነሱ ውስጥ የተለያዩ ሪሰርቾች ያስፈልጋሉ። ጥልቀቱን የሚለኩ ምን ያህል ስፋት አለው ምናምን፣ እነዚህ አይነት ነገሮችን በቀላሉ በላዩ ላይ መሳሪያ በመትከል ብቻ እና ባትሪ እያበራች የተለያዩ ነገሮችን መለካትና ብዙ ነገሮችን አክቲቪቲዎችን መስራት ትችላለች። ይህም ደግሞ በጣም ተመራጭ ያደርጋታል ማለት ነው ከዚህ አኳያ። በጤናው ዘርፍም እንግዲህ የተሻለ ሚና አይተኪ ሚና ትጫወታለች ተብሎ ይገመታል። ይቺ ስፓት የምትባለው ሮቦት ምንድን ነው የበሽተኞችን ሙቀት ቼክ ማድረግ ትችላለች። እንዲሁም ምግብና መድኃኒቶችን ማመላለስ ትችላለች፣ ወይም ደግሞ ከሩቅ ቦታ ክፍሎችን ለማጽዳት ዲስኢንፌክት ለማድረግ እና ብዙ ነገሮችን ማከናወን የምትችል ሮቦት ናት። እንዲሁም ለዚህ ብቻ አይደለም ኢንተርቴንመንት ትሰራለች ይቺ ሮቦት ማለት ነው። ኳስ ጨዋታ ትጫወታለች፣ ትርኢት ማሳየት ትችላለች። የተለያዩ ድርጊቶችን እንድትፈጽም ካስተማሯት በኋላ ይችን ሮቦት በየትኛውም ሁኔታ ላይ መስራት ትችላለች ማለት ነው። ይሄ እንግዲህ በጣም ልዩ ከሚያደርጋት ይችን ሮቦት መማር አዲስ ነገሮችን መቅሰም የምትችል በመሆኗ ነው ማለት ነው። ሌላው ደግሞ ይችን ሮቦት በጣም ዩዝፉል የሚያደርጋት በጣም ጥቅም እንዲኖራት የሚያደርጋት ሪሰርች ላይ ስለሚጠቀሟት ነው። እዚች ሮቦት ላይ የተለያዩ ሴንሰሮችና ሶፍትዌሮች ስለተገጠሙ
ብዙ ነገሮችን በማመዛዘን እና ኳልኩሌት በማድረግ ሪሰርቾችን መስራት ይችላል። ስለዚህ በቀላሉ የነዚህ የኢንዱስትሪ ባለሙያዎች እሷን አዘው ብቻ መንቀሳቀስ ነው ያለባቸው ማለት ምንም ነገር አይተበቅባቸውም ከነሱ ይሄች ሮባት የተለያዩ ነገሮችን አድርጋ የተለያዩ ድርጊቶችን ፈጽማ ስራዎችን አጠናቃ ፊል ለፊታቸው መምጣት ይችላል ማለት ነው። የዚች ሮቦት ዋጋ ስንት ነው ብላችሁ ትገምታላችሁ እስኪ? የዚች ሮቦት ዋጋ $74,500 ነው which means መኪና መግዛት ትችላላችሁ በዚህ ሮቦት። ግን ማሰብ ያለባችሁ እንደ ካምፓኒ ስታዩት ካምፓኒ ላይ ይህች ሮቦት ምታዩት ብዙ ድርጊቶችን ብዙ ስራዎችን በቀላሉ መፈጸም ትችላለች። ነገር ግን ደሞዝ አይከፈላትም በየወሩ ምናምን። ነገር ግን ሰራተኞች ግን የተለያዩ ደሞዝ በየወሩ ደሞዞችን በሰዓትም ሊከፈል ይችላል እና ለዚህም ሲባል $74,500 ናት ማለት ነው የዚች ሮቦት ዋጋ። ተመልካቾቻችን እንግዲህ ለዛሬ ያዝንላችሁ ፕሮግራም በአጭሩ ተወሰኑ ቴክኖሎጂ ውጤቶችን ለመዳሰስ ሞክረናል። በሚቀጥለው ደግሞ የተሻለና አሪፍ ፕሮግራም ይዘንላችሁ እንመጣለን። የተለያዩ አስተያየቶች ካሏችሁ ከስር በሚታዩት አድራሻዎች አማካኝነት መስጠት ትችላላችሁ። እስከሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። والسلام عليكم ورحمة الله وبركاته.